ሰላም ተመልካቾቻችን፣ መዋቢያ ሾው ካርት ጋር ነው ተጀመረ። ወቅቱ የሰርግ ሰሞን እንደመሆኑ የተለያዩ የሚያማምሩ ቬሎችንና የሚዜ ልብሶችን ለመለካት ለማየት እዚህ ተገኝቻለሁ። ናዲስ ብራይዳል እንግዲህ ስለመሆን ፈቃደኛ ስለሆንሽ አመሰግናለሁ። እኛም እናመሰግናለን። ዛሬ ናዲስ ብራይዳልን 10 ጥያቄዎች ጠይቃታለሁ። ዝግጁ ነሽ? ዝግጁ። አብራችን ቆዩ። የመጀመሪያው ጥያቄ፣ እስቲ ስለ ናዲስ ብራይዳል አስታውቂ። ኦኬ፣ እሺ። መጀመሪያ እናመሰግናለን ልትጎበኙ ስለመጣችሁ። ናዲስ ብራይዳል በዚህ ስራ ላይ ረዥም ዓመት ሆኖናል መስራት ከጀመር። ሁለት ብራንቾች አሉን። አንደኛው ረዥም ዓመት እንሰራበት የነበረው ነው። ይሄ ደግሞ ሁለተኛው ብራንቻችን አሁን የምንገኝበት ማለት ነው። ብዙ ሙሽሮችን አስተናግደናል። ብዙ የኪራይ የሽያጭ ስራዎችን እንሰራለን። ብዙ ሚዜዎችን እናስተናግዳለን። ይሄን ይመስላል። እስቲ በተለምዶ እኛ ጋር ቬሎ ይባላል። ስለ ስያሜ ቬሎ ምንድን ነው? ለምን ይመስልሻል ቬሎ የተባለው? ቬሎ የተባለው የሚመስለን በእኛ ሀገር ቬሎ የእኛ ሀገር ቋንቋ አይደለም። የእኛ ሀገር ቋንቋ የሙሽራ ልብስ ነው የምንለው፣ ግን ቬሎ የውጮቹ ቋንቋ ነው። ያንን የተረዳንበት መንገድ ትልቅ ወይም ሰፊ የሚለውን ለመረዳት ፈልገው ቬሎ ያሉት ይመስለኛል። እስቲ እናጣራለን ደግሞ ሞር። እሺ፣ ስለ ትርጉሙ። እሺ፣ እኔም አንቺ እንዳልሽው ይመስለኛል። ሳስበው እንደዛ ይመስለናል። ረዥም ዓመት ያው ሲጠቀሙበት ስለነበረ በረዥም በስፋቱ በትልቀቱ ስለሚታወቅ ቬሎ ያን ለማለት ፈልገው ይመስለናል። እሺ፣ እዚህ ውስጥ ካሉት ቀሚሶች ሶስት ለመምረጥ ግዴታ ቢሆን እና ሶስት ብቻ ምረጭ ብለሽ የትኛው ነው የምትመርጭ? እኛ የምንጥለው የምናነሳው ልብስ የለንም። ሁሉንም የምንወደው ግን ከዛ ውስጥ የምንወዳቸው በጣም ሁሉም ሰው ላይ ፊት ያደርጋል፣ ለሁሉም ሰው ሳይዝ ይሆናል ብለን የምናስባቸው ልብሶች አሉ። አንድ የበርዝዴይ ድሬስ አለን፣ የብራይዳል ድሬስም አለን። ለሁሉም መጠቀም ይችላሉ፣ መስክ መጠቀም ይችላሉ። እሱን አንድ ወደዋለሁ። በሁለተኛ እዚሽ ጋ ያለችው ፊት ለፊት ላይ ያለችው አለች፣ ስቱዲዮም መስክ መጠቀም ይችላሉ። ነጩ ነው ወይ ሻምፓኝ ከለር? እቺ ነጯ ሞር ሰርግ ላይ ያው የኛ ሀገር ነጭ ነገር ስለምንወድ በቤተሰብ ሰርግ ላይ ይመከራል በብዛት ነጭ ስለሆነ ሰው ይወደዋል። ሻምፓኝ ከለሯ ደግሞ ስቱዲዮ ላይ ከለሯ በጣም ነው የሚያምረው። እሷን እንመርጣለን። አንቺ ትመርጫለሽ? አዎ፣ ያንቺን ፌቨሪት ይመጣ ነው። እሺ፣ ስለዚህ ሶስቱን የመረጠቻቸውን ቀሚሶች በኋላ እየሞከርን ለተመልካቾች እናሳያቸዋለን። ደስ ይለናል። እሺ፣ እንደሚሆኑም ተስፋ አደርጋለሁ። ግን ይሆንሻል። የሚሆንሽን ነው ደግሞ የመረጥኩት። እሺ፣ ያው ቀጠን እንቀጠል። ይሆንሻል። አራተኛ ጥያቄ። እሺ፣ በዚህ ወቅት ምን አይነት ቬሎ ነው የሚፈለገው? በዚህ ወቅት የሚፈለገው አሁን ያለንበት ሲዝን ሰርግ የሚደረግበት ሲዝን ላይ ነው። ስለዚህ ነጭ ነገር ሆኖ ቀለል ያለ ነገር ሰርግ ላይ ይፈለጋል። ስታይላቸው ደግሞ ይሄ ጀርባው ክፍት ነገር ትንሽ እዚህ ደረቱ አካባቢ ትንሽ ለቀቅ ያለ ክፍት የሆነ ነገር ገለጥ ያለ ነገር። እስላሚክም አለን ደግሞ እጃቸው እጅ ያላቸው ሆነው የሆነ እስከነ ሂጃቡ በእነሱም ስታይል ይሄዳል። መስክ ወቅት ላይ ሲሆን ነው የከለር ቬሎች ብዙ ጊዜ የሚመከሩት። መስክ ላይ ሲሆን ፎቶ ላይ ሲሆን ከለር ነገር ያምራል። ሻምፓኝ ከለር መሆኑ ደስ ይላል። አሁን ግን ሰርግ ሲዘን ላይ ስለሆነ ነጭ ነገር ሆኖ ትንሽ ተጎታች ያለው ነገር የማይከብድ ነገር ይመከራል። አምስተኛው ጥያቄ፣ ነጭ ቬሎ በፊት በጣም ይለበስ ነበረ። አሁን ግን የሰው ቴስት እየተቀየረ የመጣ ይመስለኛል። እንዲህ ነው ስቲስ ለስ ንገሪ። አዎ፣ ከለር ለመቀየር አለው፣ ግን መቅረት ደረጃ ላይ አልደረሰም። ቢኮዝ አሁንም ቢሆን ሰርግ ላይ ነጭ ቬሎ ስንለብስ ቤተሰቦቻችን ደስ ይላቸዋል፣ ለታዳሚም ደስ ይላል። ነጭ ነገር አድርገሽ ስትገቢ ደስ ይላል። ግን ሻምፓኝ ከለር፣ ኦፍ ዋይት ነገር በጣም እየተለመደ እየተደረገ ያለ የሰው ፍላጎት ያለበት ሁኔታ ላይ ነው። ሞር ለፎቶ ይፈለጋል። ሻምፓኝ ከለርነቱ ፒክቸር ላይ ሲወጣ ቆንጆ ሆኖ ይወጣል። ነጩ ግን ይበልጥ ለሰርግ ነው የምንጠቀሙ። ቬሎቹን ወይም ደግሞ ሌሎቹንም ቀሚሶች ከየት ሀገር ነው የምታስመጡት ነው ወይስ እዚህ ሀገር ነው የምታሰሩት? እዚህ ሀገር አናሰራም። ከአሜሪካ፣ ከጣሊያን እና ከቱርክ እናስመጣለን። አንዳንዴ ደግሞ ሽያጭ ላይ ሮ ማቴሪያል ሊያስፈልገን ይችላል። የዛ ሶስት ስታይል መርጦ ሊያመጣልን ስለሚችል የሚያስፈልጉንን ከቻይና እናስመጣለን። ከዚህ በፊት እስቲ ለየት ያለ አጋጣሚ ካለሽ አካፊ። ለየት ያለ አጋጣሚ የለንም፣ ግን ያው ገጠመኝ ከተባለ ኮቪድ ላይ ብዙ ጊዜ ሰርግ ተዘጋጅቶ ኮቪድ ስላጋጠመን ሙሽራ ይቀራል ምናምን ብለሽ ታስቢ ነበር። ቀብድ ከፍሎ የረዥም ጊዜ ቆይቶ ግን መጥቶ ከሁለት ዓመትም በኋላ አሁን ላይ መጥቶ ምናምን የሚያገባል ና እሱ እንደገጠመኝ ከተወሰደ እነሱ ናቸው ያሉ ያን የከፈሉትን ማለት ሁለት ዓመት ቆይተው የዛን የስከፈሉትን መጥተው ይጠቀሙበታል። ሂሳብ ሂሳብ ነው፣ ልክ ናቸው። እሺ፣ ስምንተኛ ጥያቄ፣ አንዲት ሙሽራ ቬሎ ለመከራየት ስትመጣ
ምንድን ነው ኮንሲደር ማድረግ ያለባት ወይም ምን ከእናንተ ኤክስፔክት ታደርጋለች? እናንተ ጋር ስትመጣ ምንድን ነው የምጠብቀው? መጠበቅ ያለባት ነገር አንዳንዴ አይምሮሽ ላይ ስለሽ የምትመጪው የልብስ ስታይል አለ። አሁን አንቺ የሆነ የምትፈልጊው አይነት ስታይል ይኖራል፣ ግን ደግሞ እኛ ደግሞ የተሻለ ብለን ደግሞ ከአንቺ ጋር ይሄዳል ብለን የምናስበውን ደግሞ እኛ ስንሰጥሽ ሀሳብ እኛ ከኤክስፒሪየንሳችን ስለሆነ የምንነግርሽ ያን ነገር ዝግጁ ሆና መምጣት መቻል አለባት። ስለ ናዲስ ብራይዳል እስቲ ዋጋ ንገሪኝ። ዋጋው ኪራይም ለሽያጭም ማለት ነው። ኦኬ። የኪራዩ እንደ ፓኬጅ ይቀንሳል። እንደ አንድ ካየነው ግን ከሚኒመሙ ከ13 እስከ 25 ድረስ አለ። አዲስ የገቡት 25 ድረስ አለ። ኪራዩ ማለት ነው። የሙሽራዎቹ ነው ምንድን ነው የሚዚህ ልብስ እንደ አይነቱ ዋጋው ይለያያል። እንደ ብዛቱና እንደ አይነቱ ይለያያል ዋጋው። ሽያጭ ላይ ግን አንቺ የምትመርጪው ስታይል ተሰርቶ የተዘጋጀ ቀሚስ ከሆነ የምትመርጪው የተዘጋጀ ዋጋ አለ። ግን አንቺ የምትመርጪው አይነት ስታይል ከሆነ የሚያስፈልጉት ማቴሪያሎች ውድ ሊሆኑ ይችላሉ፣ ሊገኙ ላይገኙ ስለሚችል በእነዚያ አይተን ነው ዋጋ የምናወጣው። ስለ ሽያጭ እንዲህ ነው የሚባል ዋጋ አናወጣም አሁን ላይ። ቬሎችን ሙሽሮች ከተከራዩ በኋላ እንዴት ነው በምን መልኩ ነው የምታጸዱት ወይም የሚታጠበው? ቬሎ በምን መልኩ ነው ቬሎ የሚታጠበው? ገና ልብሱ ተመልሶ ሲመጣ ወጥቶ ተመልሶ ሲወጣ ተዘጋጅቶ ታጥቦ ነው የሚወጣው። ሲመጣ ግን ልክ እንደመጣ እንደዛው እንደታሸገ ቼክ አድርገ ነው መቀደድ አለመቀደዱን አይተን ወደ ላውንደሪ እንልከዋለን። ቢኮዝ የቆሸሸ ነገር መቀመጥ የለበትም። ሌላም ሰው ቢፈልገው ልናስለካው ፍቃደኛ አይደለንም። አንዱ የለበሰውን አንዱ መልበስ ስለሌለበት በተመለሰበት ሰዓት ወደ ላውንደሪ ይላካል። ንጹህ ሆኖ ታጥቦ ተተኩሶ መጥቶ ለሌላው ለኪው ይዘጋጃል። ያ ሰው ለክቶት የት ነው የሚታጠበው? እዚህ እናንተ ጋር ነው የሚታጥቡት ወይ በመልኩ ነው? እሱ የራሳችን ላውንደሪ ያለን ብዙ ብዙ ከስተመሮች ስላሉን በደንብ እንቅስቃሴ ስላለው በራሳችን ላውንደሪ ነው የምንጠቀመው። አሁን ለምሳሌ አንዲት ሙሽራ ሰርግ ላይ ብዙ ነገር ሊያጋጥማት ይችላል እና ቀሚሱ ላይ ወይም ቢደፋባት ወይም ደግሞ ቢቀደድ ምንድነው የሚሆነው? መደፋቱ መቆሸሹ ችግር የለው። ቢኮዝ ያን ነገር አምነንበት ነው የምንሰጠው። የሰርግ መስክና ስቱዲዮ ፕራይስ ልዩነት ስላለን በተሰጥ ባለበት ዋጋ ልዩነት ነው ሂሳብ የምንጠይቃት። ስለዚህ መስክ የሚወጣ ነገር ቆሾ፣ ሰርግ የሚወጣ ነገር ቆሾ እንዳይመጣ እኛ እናውቀዋለን። መቀደዱ ላይ ነው። መቀደዱ ላይ ግን ዲል ስላለን በውሉ መሰረት በቀደደችው ልክ በተበላሸባት ልክ እያየን አስቴት አድርገን መሰሪያውን እንጠይቃለን ማለት ነው። ትከፍላለች ሙሽራው? የሚሰራውን ሙሽራዋን ትከፍላለች። ከናዲስ ብራይዳል ምን አዲስ ነገር እንጠብቅ? እሺ፣ አዲስ ነገር በፋሽን ካልሽኝ አዲስ ነገር ብዙ ነገር እናስመጣለን ብለናል። አሁንም ያስመጣናቸው አሉ። ለሚያዝያ ሰርግ በየሲዝኑ እናስመጣለን። ለሚያዝያ ሰርግ ያስመጣናቸው አሉ፣ በ2022 ስታይል ማለት ነው። ከዛም የበለጠ ደግሞ ሲመጣ እናስመጣለን። በሽያጭ ግን በማንም ሰው በወደደው በፈለገው አይነት ስታይል እያሰራን እናስመጣለን። ምን ያህል ጊዜ ይፈጃል አንዲት ሙሽሪት ኦርደር ካረገች በኋላ ቬሎ እስኪደርስላት ማለት ነው? እንደ እሱ እንደከፈለችበት። አሁን ሰው አንዳንድ ሰው ከሁለት ወርም በፊት ሊከፍል ይችላል፣ ከሶስት ወርም በፊት ሊከፍል ይችላል። ግን መሆን ያለበት 15 ቀን በፊት መሆን አለበት። ከ15 ቀን በኋላ ባይሆን ይመከራል። ምክንያቱም ሊያዝባት ይችላል የወደደችው ነገር። ላውንደሪ ምን ያህል ጊዜ እንደሚፈጃ እና ቀን መሰራት ሳይዟ ሊኖርበት ይችላል። ስለዚህ በሚኒመሙ 15 ቀን ከፈለገች ግን ከሶስት ወር ጀምሮም ከዛም በላይ ትችላለች ቡክ ማድረግ። ተመልካቾቻችን ከናዲስ ብራይዳል ጋር ደስ የሚል ቆይታ ነበረኝ። አሁን ደግሞ ሶስት የተመረጡትን ቀሚሶች እየለካው አሳያቸዋለሁ። ቀሚስ ነው። በጣም ነው ያማረብሽ። ይሄ ደግሞ ለልደት አሁን ይሄ ለልደት ለብራይዳል ሻወር ለመስክ በጣም የሚወጣ ቀሚስ ነው። አምሹር ከለሩም ጥቁር ሆኖ በጣም ነው ፒክቸር ላይ የሚያምረው። አይ ነው በጣም
በጣም ነው የሚያምረው። ወደድሽው አይደል? ይሄ ስንተኛ ምርጫሽ ነው? ይሄ ሶስተኛ ምርጫችን ያለው ነው። ሌላ አመለካከት ትፈልጊ? ብዙ ነበር ግን ያው ሶስተኛ ላይ ይሄን እንትንላለን። በጣም ቆንጆ ነው። ወደድሽው አይደል? በጣም ነው የሚያምርብሽ። ይሄ ምንድን ነው የሚባለው? ይሄ አሁን መርሜድ ይባላል፣ ወይም በሼፕ የሚወርድ እንለዋለን። ለመስክ ወይ ደግሞ ለዲነር እንጠቀመዋለን። ብዙ ጊዜ መስክ ላይ የምንጠቀመው፣ ከዛም ደግሞ ዲነር ፕሮግራም ሲኖርሽ ለእራት ፕሮግራም ማለት ነው ትጠቀሚዋለሽ። በጣም ቆንጆ ነው። በጣም ነው የሚያምር። ይሄ ይከራየው? እንደ ፕሮግራሙ ይለያያል። ለእራት ፕሮግራም ለሚወስድ ሰው 16,000 ብር ይወጣል። መስክ ላይ የሚወጣ ሰው 14,000 ብር ይወጣለታል። ኦኬ። ስለዚህ ሁለተኛ ምርጫሽ ነው? ይሄ ሁለተኛ ምርጫዬ ነው። አሁን ቀጥሎ ደግሞ አንደኛ የምንለው እና በጣም የሚያምረውን ቬሎ አሳይሻለሁ። ይህ መጀመሪያ ያሳየሽ ምርጫዬ ነው። በጣም ነው የሚያምረው። አዲስ ቀሚስ ነው። በጣም ነው የሚያምረው ስታይሉ። አሁን ይህን ሰው አፎርድ ማድረግ ይችላል? ስንት ነው ዋጋው? ይችላል። አሁን አዲስ ቀሚስ ነው። አዲስ ቀሚስ ናት፣ ምንም አልወጣም። ሬንት ለማድረግ ለሰርግ ቀን ሲሆን 25,000፣ መስክ ቀን ሲሆን 23,000 ብር፣ ስቱዲዮ ሲሆን 20,000 ብር። በጣም ነው ያማረብሽ። ደግሞ እንደምታስቢው ከባድ አይደለም፣ ይመቻል። ይመቻል ለሰርግ ቀን በጥ ይመከራል። መስክ ላይ መርሜድ ማያረግ ሰው መስክ ላይ መጠቀም ይችላል። ወደድሽው? አንደኛ ምርጫዬ ነው። ናዲ ብራይዳል፣ ስለነበረን ደስ የሚል ቆይታ አመሰግናለሁ። ቀሚሶቹን በጣም ነው የሚያማምሩት። በጣም ነው የምናመሰግነው፣ መርጣችሁን ወዳችሁ ስለመጣችሁ እናመሰግናለን። ቴንክ ዩ። ተመልካቾቻችን በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። የማያ ሚዲያን ቤተሰብ በመሆን ፕሮግራማችንን ተጋበዙልን። መልካም ጊዜ። ቻው።